መንግስት ባስቀመጠው አቅጣጫና ሁለት ወገኖች በተደረሰው ስምምነት መሰረት እስካሁንም በተሳካ መልኩ የተከናወነ ነው የሚገኘው። የተከፈተውንም የሰላም በር ማለትም ለሁሉም አካላት የተከፈተውንም የሰላም በር በመጠቀም በተለያዩ ክልሎች በተለይም ደግሞ በቤኒሻንጉልና በጋምቤላ የሚገኙ ታጣቂዎች ከነጥጥቃቸው ወደ አገር ቤት በመግባት ከየጫካዎቹም በማውጣት ክልሎቹ አንጻራዊ ሰላም ሰፍኖ ክልሎቹ ወደ ተሟላ የልማት እንቅስቃሴ እንዲገቡ መንገድ ከፍቷል። ከኦሮሚያ ክልል ጋር በተያያዘም ከሸኔ ጋር የተጀመረው የሰላም ጥረት አዎንታዊ ጎኑ የበዛበትና የተስተዋለበት ቢሆንም የሸኔ ኃይሎች በራሳቸው እንደገና ሌላ ጥቃት በመክፈታቸው መንግስት ሳይወድ በግድ ይሄንኑ ለመቀልበስ ከፍተኛ እርምጃ ለመውሰድ ተገዷል። በዚህም መሰረት በአብዛኞቹ የኦሮሚያ አካባቢዎች ይህን ኃይል በመደምሰስ እርምጃውን እየወሰደ ይገኛል። ይህንንም አጠናክሮ ይቀጥላል። ይህ ኃይል ወደ ሰላማዊ ሁኔታ ከመጣም በሩ አሁንም ክፍት ነው። ሰላማችንን ለማጽናትና ህገ መንግስታዊ ስርዓቱን ከአደጋ ለመጠበቅ አንድ ጠንካራ የሀገር መከላከያ ሰራዊት እና የፌዴራል ፖሊስ እንዲሁም በክልሎች ደግሞ የተጠናከረ መደበኛ ፖሊስ በተለይም ወንጀልን በብቃት በመከላከል የአካባቢውን ህዝብ ደህንነት የሚጠብቅ መደበኛ ፖሊስ መገንባት አለብን ተብሎ ቀድሞ የነበረውን ልዩ ኃይሎች መልሶ የማደራጀት ስራም በተሳካ ሁኔታ በአብዛኞቹ አካባቢዎች ተከናውኗል። የቀሪ ጉዳዮችም በሚቀጥሉት ወራቶች ተጠናክሮ የሚቀጥሉና ጠንካራ ሀገራዊ የመከላከል እና ወንጀል የመከላከል ስራ የመፍጠርና ተቋማት ነው የመገንባት እንቅስቃሴ ተጠናክሮ የሚቀጥል ነው የሚሆነው። የሰሜኑ ጦርነት ከተቋጨና በሰላማዊ መፍትሄ አማራጭ ከተደመደመ በኋላ መንግስት መላፊቱን ወደ ዘላቂና አዎንታዊ ሰላም ግንባታና ያልተቋጩ ጉዳዮችን በውይይትና በጠረጴዛ ዙሪያ ለመፍታት ጥረት ሲያደርግ ቆይቷል። ከድህረ ጦርነት በኋላ ሊያጋጥሙ ወይም ሊከሰቱ የሚችሉ ችግሮችን ቀድሞ በዝርዝር በመለየት ከራሳችን ልምዶችና የሌሎችንም ሀገር ልምዶች ጋር በመቀመር በየደረጃው የሚገኙ አመራሮች ቀጣይ መወሰድ ባለባቸው ጥንቃቄዎችና የጉዞ አቅጣጫ ዙሪያ መላው የሀገሪቱ አመራሮች፣ ከፍተኛ አመራሮች፣ መካከለኛ፣ ዝቅተኛ አመራሮች፣ መላ የጸጥታ መዋቅሮቻችን፣ የተለያዩ የህብረተሰብ ክፍሎች የውይይት መድረኮች ተከፍቶ ግንዛቤያቸው እንዲዳብር ሲደረግ ቆይቷል። ጦርነቱ በተለይም በስፋት በተካሄደባቸው የአማራና የአፋር አካባቢዎች በርካታ የማህበረሰብ ክፍሎች የተሳተፉበት በመሆናቸው የተለያየ አይነትና መጠን ያላቸው የጦር መሳሪያዎች የተናጠልም የቡድን መሳሪያዎችም ወደ ህብረተሰቡ ጭምር በመግባታቸው መልሰው ህብረተሰቡ ለሌላ ጥቃት ሊዳርጉ ስለሚችሉ እነዚህኑ መልክ የማስያዝ ስርዓት በተለይም በኢ መደበኛ አደረጃጀት የተደራጁ ኃይሎች ወደ ቀደመው መደበኛ ስራቸው እንዲመለሱ፣ አንዳንዶቹም ደግሞ ከመደበኛ የጸጥታ ኃይሎች ጋር እንዲደራጁ ለማድረግ ሰፋፊ የግንዛቤ መፍጠሪያ መድረኮች ተፈጥረው በዚህም በርካታ ታጣቂዎች ወደ ቀደመ ህይወታቸውና አኗኗራቸው በመመለሳቸው በአማራ ክልልም ሆነ በአፋር ክልል አንጻራዊ ሰላምና መረጋጋት ተፈጥሮባቸው ቆይቷል። ሁለቱም ክልሎች ወደ ተሟላ የልማት እንቅስቃሴም ገብቶ እንደነበረ ያው ሁላችሁም የምታውቁት ነው። በአገር አቀፍ ደረጃ ህገ መንግስቱ በሚፈቅደው መሰረት አንድ ጠንካራ የመከላከያ ኃይል ፌዴራል ፖሊስ ወንጀል በመከላከል ላይ የተሰማራ ክልላዊ ፖሊስ እንዲኖርም ለማድረግ የተሰራው ስራ ቀደም ብዬ እንደገለጽኩኝ ውጤታማ በሆነ መልኩ
ሄዷል እነዚህ በዚህ ሂደት የነበሩ በሽታዎች አልፎ አልፎ በተለይ በአማራ ክልል አጋጥሞ ነበር ይሄንንም ለማጥራት ሰፋፊ መድረኮች ተፈጥሯል መግለጫዎች ተሰጥቷል እነዚህ ሁሉ ተደማምረው በመላ ሀገሪቱ አንጻራዊ መረጋጋትና ሰላም ተፈጥሮ በርካታዎቹ አካባቢዎች ከግጭትና ከመናቆር ወጥቶ ፊታቸውን ወደ ልማት በማዞር ባሳለፍናቸው የበጋውራቶች ሰፋፊ ማህበራዊ ኢኮኖሚያዊ ሁኔታዎች ሲከናወኑ ቆይቷል በዚህም በርካታ ውጤቶች ተገኝቷል የኢትዮጵያ ኢኮኖሚ ያው ባለፈውም እንደገለጽነው ክቡር ጠቅላይ ሚኒስትራችን ለፓርላማ ቀርቦ ዝርዝር ማብራሪያ እንደሰጡት በፈጣኑ ኢኮኖሚ ሆኖ የተመዘገበበት አመት ነው የነበረው በሌሎች መስኮችም በማህበራዊ ኢኮኖሚያዊ እንቅስቃሴም የተገኙ መስኮች በጣም አብረታች እንደነበሩ ያው በየጊዜው ዝርዝር መግለጫዎች ሰጡ ቆይቷል ማለት ይቻላል በአጠቃላይም በዲፕሎማሲያዊ መስኮችም የተገኙ የአመቱ ስኬታማ ስራዎች በተለያየ መልክ ሲገለጹ ቆይቷል በአንጻሩ ደግሞ የተጀመረው የሰላም ስምምነት ከመጀመሪያውኑ ያልተቀበሉ ጦርነቱን የገቢ ማግኛና መከበሪያ አድርጎ ይወሰዱ እና በልዩ ልዩ መንገዶች የሰላማዊ አማራጮች ጥቅሞቻችንና ፍላጎታችንን አያሳካም ብሎ የገመቱ ወገኖች በተለይም በአማራ ክልል ከተሞች በትጥቅ የተደገፈ የሰላማዊ ሰልፎች የስራት ለውጥና ህገ መንግስት የመናድ ተግባራት እንደዚሁም ብሔር ተኮር ግጭቶችና የጥላቻ ሰበካ ላይ የተሰማሩ ኃይሎች ውከትና ብጥብጥ ሲፈጥሩ እንደቆዩም የሚታወስ ነው የክልሉም ሆነ የፌደራል የጸጥታ መዋቅር እና የአስተዳደር አካላት እነዚህን ኃይሎች በሰላማዊ መንገድ ወደ መደበኛ ስራቸው እንዲመለሱ በማዋያየት በአገር ሽማግሌዎች በመታገዝ የማግባባት ስራ ለረጅም ጊዜ ሲሰሩ ቆይቷል ይሁንና ግን ጥረታቸው ሳይሳካ ቆይቷል ይልቁንም የአስተዳደርና የመንግስት የጸጥታ መዋቅሮች ጥረቶችና የመንግስት አልፎ አልፎ መጠን ያለፈ ታጋሽነትና ለሰላም አማራጮች ብቻ ቅድማ መስጠትን መንግስት የተዳከመ ነገር ግን ደግሞ እነዚህ የዝርፊያ ቡድኖች ጉልበት የፈረጠመ አድርጎ በመወሰዳቸው የሚፈጽሙትን ዝርፊያና ግድያ እንዲጨምሩ አድርጓቸዋል የክልሉን ቁልፍ አማራጮች ማዕከል ያደረገ ግድያ ከመፈጸም ጀምሮ በየደረጃው የጸጥታና በአስተዳደር እርከን ያሉ አማራጮችና ሙያተኞችን በመግደል በተለይም በአስተዳደር እርከን ላይ ያሉ እንደዚሁም በጸጥታ ዘርፍ ያሉ የፖሊስ ኮሚሽነሮች የጸጥታ ዘርፍ ኃላፊዎች የፓርቲ ኃላፊዎች በአማራ ክልል ባለፉት ሁለት ወራት ብቻ በርካታ ሰዎች ተገድሏል በእነዚህ የዝርፊያ ቡድኖች መንግስት ትጥቅ አንስተው የሚንቀሳቀሱ ኃይሎች ሁሉ የሰላምና ህጋዊ መንገድን እንዲከተሉ በተደጋጋሚ ጊዜ የሰላም ጥሪዎች ሲያደርግ ቆይቷል በቅርቡም እንደምታውቁት የአማራ ክልል ምክር ቤትም ይሄንኑ አውጆ የምክር ቤት አባላት በተለያዩ አካባቢዎች የተንቀሳቀሱ በሰላማዊ አማራጭ ጉዳዩን ለመፍታት ጥረት ሲያደርጉ ቆይቷል ይሁንና ግን እነዚህ የጽንፈኛ ቡድኖች እየፈጸሙ ባለው ጥቃት ምክንያት የክልሉ ፖለቲካዊ ማህበራዊና ኢኮኖሚያዊ እንቅስቃሴ ከፍተኛ ጉዳት እየደረሰበት መጥቷል በአማራ ክልል ሰፋፊ በሚባለው በተለይም በምዕራብ ጎጃም በምስራቅ ጎጃም ደብረ ማርቆስን ጨምሮ ሰፋፊ ዝርፊያዎች የአገልግሎት ሰጪ ተቋማት የግል ተቋማት እንዲዘረፉ ምክንያት ሆኗል ከዚህም የተነሳ የክልሉ መንግስትም በአማራ ክልል በየራይ ክልላዊ መንግስት ያጋጠመው የጸጥታ መደፍረስ በክልሉ ከፍተኛ ሰብአዊ ማህበራዊና ኢኮኖሚያዊ ጉዳት ያስከተለ የሚገኝ መሆኑን በመግለጽ ሁኔታውን በመደበኛ ህግ ማስከበር ስርዓት ለመቆጣጠር አዳጋች ሆኖ በመገኘቱ የፌደራል መንግስት አስፈላጊውን የህግ ማቀፍ በህገ መንግስቱ መሰረት እንዲደነግግና ተገቢውን እርምጃ እንዲወስድ ጥያቄ ማቅረቡ የሚታወስ ነው በዚህም መሰረት የሚኒስትሮች ምክር ቤት ከክልሉ የቀረበለትን ጥያቄና ከጸጥታና ደህንነት ተቋሞቻችን የቀረቡለት ሪፖርቶች በስፋት በመመርመር የሚከተሉት ድምዳሜዎች ላይ ደርሷል አንደኛ ያለንበት ወቅት
የክረምት ወቅትና በሁሉም ያገሪቱ አካባቢዎች የመህር አዝመራ የሚከወንበት ወሳኝ እና ቁልፍ ወቅት ነው። በመሆኑም ወደ ሁሉም ያገሪቱ አካባቢዎች ሁላችሁም እንደምታውቁት በየቀኑ በመቶ ሺዎች ኩንታል የሚቆጠር የግብርና ግብአቶች በተለይ ማዳበሪያ የተጓጓዘ ነው የሚገኘው። በተለይ ወደ አማራ ትርፍ አምራች አካባቢዎች፣ ወደ ኦሮሚያ፣ ወደ ደቡብ አካባቢዎች በስፋት የተጓዘ ነው የሚገኘው። በተለያዩ ምክንያቶች የዘገየ ቢሆንም አሁን በተሟላ መልኩ የመህር ወቅት ከማለፉ በፊት አርሶ አደሩ የማዳበሪያ ምርጥ ዘር ለማቅረብ ከፍተኛ ርብርብ የሚደረግበት ወቅት ነው። የአማራ ክልል በተለይ ደግሞ የምዕራብ አማራ አካባቢዎች ትርፍ አምራች በመሆናቸው በተለየ ትኩረት ርብርብ የሚደረግባቸው አካባቢዎች ናቸው። በክልሉ በተለያዩ አካባቢዎች የማህበራዊ ኢኮኖሚያዊ አገልግሎቶችን እና ነፃ እንቅስቃሴዎች በተለይ የትራንስፖርት፣ የሰዎች ዝውውር እና የጸጥታ አስከባሪ ኃይሎች እንቅስቃሴ እንዲገደብ በመደረጉ የግብርና ግብዓቶች ከአንድ አካባቢ ወደ ሌላ አካባቢ ማጓጓዝ ካለመቻሉም በላይ የግብርና ግብዓቶች በተለይ ማዳበሪያ በዘራፊዎች እጅ እንዲገባ ምክንያት ሆኗል። የአማራ አርሶ አደር በአካባቢው ሰላም ሰፍኖ የግብርና ግብዓቶች አግኝቶ በወቅቱ እንዳይዘራ ከፍተኛ እንቅፋት ተጋርጦበታል። በመሆኑም የክልሉ ያው ሁላችሁም እንደምታውቁት ባለፉት ዓመታት በጦርነት ላይ ነው የነበረው። በከፍተኛ ደረጃ የተጎዳ አካባቢ ነው። ዘንድሮ በተቻለ መጠን እንዲያገግም በአካባቢው ላይ ለየት ያለ ትኩረት እየተደረገ የሚሰራበት አካባቢ ነው። ይሄ ጥረት እንዳለ እነዚህ የዝርፊያ ቡድኖች አርሶ አደሩን እያስተጓጎሉ ነው የሚገኘው። ያው ከነብህሉም አንድ ሰኔ የነቀለውን ሰባት ሰኔ አይተክለውም ይባላል። በዚህም የአማራ አርሶ አደር ሰላም አግኝቶ በወቅቱ እንዳይዘራ ከፍተኛ አደጋ ውስጥ በመሆኑ ምክር ቤቱ አጽንኦት ሰጥቶ የጋራ ድምዳሜ ላይ የደረሰበት ነው። ሁለተኛ፣ የጸጥታ መዋቅሩ በነፃነት ተንቀሳቅሶ ሕግ እንዳያስከብር ሕፃናትን ከፊት በማሰለፍ መንገድ በመዝጋት የመከላከያ ሰራዊቱ መልካም ዝናዎችና እሴቶች በማንቋሸሽ እና በሚያጥላላ መንገድ እንደዚሁም የአማራ ማህበረሰብ ጥርጣሬ ውስጥ እንዲገባ በማድረግ እንቅስቃሴው እንዲገደብ የተለያየ የጸጥታ ኃይሎች ያሉባቸውን ካምፖች በመክበብ እና በመተንኮስ ግጭት ውስጥ እንዲገባ ሰፋፊ እንቅስቃሴዎች ያሉ መሆናቸውን ምክር ቤቱ አጽንኦት ሰጥቶ አይቷል። ይህ የዝርፊያ ቡድን በየደረጃ ባለው የመዋቅራችን ውስጥ በመስረቅ፣ በማሸበር፣ በመግደል የስራ እንቅስቃሴዎቹን በማወክ በክልሉ ህዝቡ በነፃ ዲሞክራሲያዊና አሳታፊ ምርጫ እውቅና ያገኘውን ህገ መንግስታዊ ስርዓት ለመናድ እየተንቀሳቀሰና በተገኘለት ልዩ አጋጣሚዎች ራሱን እያደራጀ መሆኑን የጋራ አቋም ይዟል። በድምር ውጤቱ የአማራ ክልልንም ሆነ መላ ሀገሪቱን ይህ እንቅስቃሴ በወቅት ካልተገታ ለሽብር ቡድኖች፣ ለሰርጎ ገቦች፣ በቀጠናው ያሉ የተለያየ ፍላጎት ላላቸው ኃይሎች ወረራ እና ተጋላጭነት ሀገሪቷን የሚዳርግ ሆኖ በማግኘቱ የአስቸኳይ ጊዜ አዋጅ ማወጅ እንደሚገባ ድምዳሜ ላይ ደርሶ በትላንትናው ዕለት የአስቸኳይ ጊዜ አዋጅ አውጇል። ፓርላማው አሁን ወቅት በመበተኑ ፓርላማው ተሰብስቦ ይህን እስኪያጸድቅ ድረስ ከትላንት ጀምሮ የአስቸኳይ ጊዜ አዋጅ ጠቅላይ መምሪያ እዝ እንዲደራጅና ስራው እንዲጀምር ተደርጓል። በቅርቡም ፓርላማውም ተሰብስቦ ይህንን አዋጅ ያጸድቃል ተብሎ ይጠበቃል። ያ ሳይጠበቅ የአስቸኳይ ጊዜ አዋጅ ጠቅላይ መምሪያ እዙ በትላንትናው ዕለት አስቸኳይ ስብሰባ በማድረግ ራሱን በልዩ ልዩ በወታደራዊ ኦፕሬሽን፣ በፖለቲካና አስተዳደር፣ በሚዲያና ኮሚኒኬሽን እና በማስተባበሪያ ጽህፈት ቤት ራሱን አደራጅቶ ስራ ኦፊሻል ወይም ደግሞ ይፋዊ ስራ ጀምሯል። ከትላንት ማምሻ ጀምሮ ከጉዳዩ ጋር ግንኙነት ያላቸው ጉዳዩን የሚያባብሱ ስምሪት የሚሰጡ በተለያየ መንገድ ይህን የሚያባብዙ ኃይሎችን በቁጥጥር ስር
ማድረግ ጀምሯል። በቀጣዮቹ ጊዜያት የሚወስዳቸው እርምጃዎች ለህዝቡ የሚያሳውቅ ይሆናል ማለት ነው። በመሆኑም በአማራ ክልል የተፈጠረው የጸጥታ ችግር ተቀርፎ ክልሉ ወደ ቀደመው መረጋጋት እንዲመለስ ሁሉም አካላት የበኩላቸውን ድርሻ መወጣት ይኖርባቸዋል። የዜጎች ሰላም ደህንነትና የሀገር ቀጣይነት የሚረጋገጠው የህግ የበላይነት ሲከበር ብቻ ነው። የዜጎች ነጻነትና ዲሞክራሲም መስፈን የሚችለው የትኛውም ጉልበት አለኝ የሚል ቡድን ወይም ኃይል ከህግ በታች መሆኑ እስከተረጋገጠ ጊዜ ድረስ ብቻ ነው። መላው የአማራ ህዝብ ክልሉን ወደ ቀውስ እየወሰዱ የሚገኙ ዘራፊ ቡድኖች የሚያደርጉትን እንቅስቃሴ ከማውገዝ ከመግታት ጀምሮ የአካባቢውን ሰላም በአጭር ጊዜ ለመመለስ ሌት ተቀን ከሚሰሩ የጸጥታ ኃይሎች ጎን መሰለፍ ይኖርበታል። የመከላከያ ሰራዊታችን የሁሉም የኢትዮጵያን ጋሻና መከታ ኩራትና ዋስትና ነው። ኢትዮጵያም በሙሉ ክብር ፍቅር እና አንድነት በእያንዳንዱ የመከላከያ ሰራዊታችን አመራርና አባል ልብ ውስጥ እንዳለች ከተግባርም ከታሪክም አይተናል። ሰራዊታችን ኢትዮጵያን እየታደገ ያለው በፍጹም የሀገር ፍቅር መስዋዕትነት በሚከፈል እውነተኛ የሀገር ፍቅር ዋጋ ነው። ይህንን እውነታ ወደ ጎን በመተው የመከላከያ ሰራዊቱንና ጀግና አመራሮች እና የሰራዊቱን ስም የሚያጎድፉ ሰራዊቱ አኩሪ መስዋዕትነትና የከፈለባቸውን ታሪካዊ ስራዎችና እሴቶች ጥላሸት እየቀቡ በአማራ ሕዝብ ዘንድ ጥርጣሬ እንዲፈጠር የሚያደርጉ የፖለቲካ ነጋዴዎች ተፈጥሯል። እነዚህ ነጋዴዎች ከማህበራዊ ሚዲያ የፖለቲካ ንግድ አንስቶ ያተርፈናል ያሉትን ሁሉንም ስም ማጥፋት ዘመቻ እያካሄዱ ነው። ሰራዊታችን ሁላችንም እንደምናውቀው የአማራ ሕዝብ ለጥቃት በተጋለጠ ጊዜ ከማንም ቀድሞ ከመላው የኢትዮጵያ ሕዝቦች በህብረ ብሔራዊ ወንድማማችነት ማዕቀፍ የተውጣጣው ይህ ሰራዊት ከማንም ቀድሞ የደረሰ በከፍተኛ የህይወት መስዋዕትነት ህዝቡን የታደገ መሆኑን ከአማራ ክልል ህዝብ በላይ ምስክርነት የለም። በመሆኑም እነዚህ የዘረፋና የቅሚያ ቡድኖች ወይንም ደግሞ ጃውሳ ቡድኖች በሰራዊታችን ላይ የጀመሩትን የማጥላላት ዘመቻና የክልሉን የህብረተሰብ ከችግር ለመታደግ የሚያደርገውን እንቅስቃሴ ለማስተጓጎል የሚደረግን እኩይ እንቅስቃሴ ከማውገዝ ጀምሮ ሰራዊቱ ለሚወስዳቸው እርምጃዎች ደጀንነቱንና አለኝታነቱን በማረጋገጥ የአካባቢውን ሰላም ማስፈን ይጠበቅበታል። መላው የአማራ ክልል የጸጥታና የአስተዳደር አካላት የክልሉን ህዝብ ሀብትና ንብረቶች፣ የአገልግሎት መስጫ ተቋማት መጠበቅና የክልሉ ህዝብ ከዘራፊ ቡድኖች ጥቃት የመከላከል ሞራልም ሆነ ህገ መንግስታዊ ግዴታ ተጥሎባቸዋል። በመሆኑም ከአስቸኳይ ጊዜ ጠቅላይ መምሪያ እዝ በሚሰጠው አቅጣጫ መሰረት በአስቸኳይ ጊዜ ኮማንድ ፖስቶች ስር በመግባት የመከላከያ ሰራዊቱ ለሚወስዳቸው እርምጃዎች አስፈላጊውን ቅድመ ሁኔታ እንዲያመቻቹ መንግስት በዚህ አጋጣሚ ያስታውቃል። ሁሉም የአገሪቱ ዜጎች፣ የፖለቲካ ኃይሎች፣ ማህበራቶች፣ የሚዲያ ተቋማት የአስቸኳይ ጊዜ አዋጅ ድንጋጌዎችን በማክበር እንዲንቀሳቀሱ፣ የተለመደውን መደበኛ ስራዎቻቸውን በምንም መልኩ ሳያስተጓጉሉ እንዲፈጽሙ በዚህ አጋጣሚ መንግስት ያስታውቃል። የተፈጠረውን ሁኔታ እንደ መልካም አጋጣሚ በመጠቀም በተለያየ መልክ ግጭት ለመፍጠር ያልተገባ ጥቅም በኃይል ለማረጋገጥ ወይንም በወረራ ለማግኘት በየትኛውም አካባቢ የሚደረግ ሙከራ በአስቸኳይ ጊዜ አዋጅ ማዕቀፍ ውስጥ የጸጥታ መዋቅሮቻችን እርምጃ ለመውሰድ በተጠንቀቅ ላይ መሆኑን አውቆ ከወዲሁ እንዲህ አይነት ፍላጎት ያላቸው አካላት እንዲገቱ፣ ይህን ለማድረግ የጸጥታና የደህንነት ተቋሞቻችን በተሟላ ንቃት ዝግጁነትና የማድረግ ተቋማዊ አቅም ላይ እንደሚገኙ በዚሁ አጋጣሚ ማስገንዘብ እንወዳለን። በያዝነው ክረምት ነገን ዛሬነት ከልበ ምርምር የኢትዮጵያን አረንጓዴ ማልበስና የምግብ ዋስትናን በተሟላ መልክ ለማረጋገጥ
በክረምት ወራት የመራዝመራን በህብረተሰብ ንቅናቄ ለማሳካት በየደረጃው ርብርብ እየተደረገ ነው የሚገኘው። የግብርና ስራን አጠናክሮ መፈጸም የምግብ ዋስትናን ለማረጋገጥና የታያለውን የዋጋ ንረት ችግሮች ቁልፍ ሚና እንደሚጫወቱ ይታወቃል። የትኞቹም የኢትዮጵያ ጣላቶች ዘራፊ ቡድኖች ካላቦቻችን ከፍላጎቶቻችን ሊያሳ እንድንሰናከል የሚያደርጉ መሆኑን በመገንዘብ በዚህ ክረምት ከ15 ሚሊዮን ሄክታር በላይ መሬት በመራዝመራ ለመሸፈን በሁሉም የኢትዮጵያ ክፍሎች ርብርብ እየተደረገ ነው የሚገኘው። ይሄም ማለት ባለፉት አመታት በሰብል ምርት ከተሸፈነው ከ2 ሚሊዮን ሄክታር በላይ አዳዲስ መሬቶች በዚህ አመት መንግስት ለማስገባት ከፍተኛ ርብርብ እያደረገ ነው የሚገኘው። ለዚህ ማስፈላጊውን ሁሉ ግብዓት እንዲቀርቡ ለማድረግ ጥረት አድርጓል። በየደረጃውም ደግሞ ህብረተሰቡ በተደራጀ መልክ እየተንቀሳቀሰ ነው የሚገኘው። የትኛውም መሬት ጦም እንዳያድር ብቻ ሳይሆን እነዚህን ተጨማሪ መሬቶች ወደ ስራ ለማስገባት አስፈላጊው ርብርብ በተቀናጀ ልማት አርበኞች አማካኝነት እየተደረገ ነው የሚገኘው። የግብርና ምርታማነትን በጠንካራ የስራ ባህል የግብርና ባለሙያዎች በሚሰጡት ሙያዊ ድጋፍ ተመራማሪዎች በሚያቀርቡት አስተያየት ሁሉም በየደረጃ ያለው የመንግስት እርከን በተለይም አስተዳደር አካላት የግብርና ሙያተኞች ተመራማሪዎች የተጠናከረ ዘመቻ በማድረግ የተጣለውን ግብ ለማሳካት ርብርብ እንዲያደርጉ መንግስት በዚህ አጋጣሚ ይጠይቃል። ከተሞቻችንን ማደስ በሚል መርህ የጀመርነው የአቅመ ደካማ ቤቶች የማደስ በትምህርት ስርዓቱ የጀመርነው የትምህርት ተቋማት መሰረተ ልማትን የማደስ ወጣቶችን በስነ ምግባር የማነጽ ሰፈራችንን ጽዱና አረንጓዴ ማድረጉን ለማድረግ እያደረግን ያለነውን እንቅስቃሴ አጠናክረን መቀጠል አለብን። በአንድ በኩል ሰላማችንን እያረጋገጥ የአማራ ክልል ወንድሞቻችን ህዝባችንን ወደ ቀደመው ሰላም ለመመለስ፣ በሌላ መልኩ ደግሞ በክረምቱ ወቅት ወሳኝ ብለን በያዝናቸውን የግብርና ልማት ስራዎች ሳናጓድል በመፈጸም ክረምቱን በተሳካ ሁኔታ ለማሳለፍ መንግስት ከፍተኛ ጥረት ያደረገ መሆኑን በመገንዘብ ሁሉም የህብረተሰብ ክፍሎች የየራሳቸውን ድርሻ እንዲወጡ በዚህ አጋጣሚ ጥሪያችንን እናቀርባለን። አመሰግናለሁ። ጥያቄ ካላችሁ የእናንተን ጥያቄ ለማስተናገድ ፈቃደኛ ነኝ። እሺ። ማለት በዚህ በአስቸኳይ ጊዜ አተገባበር ሂደት ውስጥ ያው እዙ በሚያደርገው እንቅስቃሴ ያው ተጠርጣሪዎች እየተያዙ እንደሆነ ገልጸዋል። በተለይ በቁጥጥር ስር እየዋሉ ያሉ ግለሰቦችን አስመልክቶ የሰብአዊ መብት አጠባበቅ ሁኔታ እንዴት ነው የሚታየው የሚለው አንዱ ጥያቄ። ሁለተኛው ለውዥንብር የሚዳረጉ የሀሰተኛ መረጃ በእንደዚህ አይነት ጊዜ ላይ ያው የሚጠበቅ ነው እና ይህንን ለመከላከል እዙ ምን አይነት ትግበራዎች ያደርጋል? ለመንግስትስ እነዚህ ነገሮች ለመከላከል ምንድን ነው የሚወሰደው? እሺ፣ አመሰግናለሁ። አስቸኳይ ጊዜ አዋጁ የአስቸኳይ ጊዜ አዋጁ ተፈጻሚነት በማዕከል ብቻ ነው ወይስ በሌሎችም የጸጥታ ችግር ባለባቸው አካባቢዎች ተፈጻሚ ነው የሚለው ነገር ትንሽ ክልል ቢደረግ ጥሩ ይመስለኛል። ምናልባት ይሄ የሚሰጠው ውስጥ ሁሉ መንግስት አስቦበታል ለማንሳት ነበረ። በማንኛውም ቦታ የአስቸኳይ ጊዜ አዋጅ ተግባራዊ የሚደረግ ከሆነ ሙሉ ሀገሪቷ ስቴት ኢመርጀንሲ ያለች አይነት ትርጉም አይሰጥም ወይ ጥያቄ ለማንሳት ነው እና ስለ የተፈጻሚነቱ ጓሳይ እንዲገልጹ ነበር። አመሰግናለሁ። በተለይ ከዚህ ቀደም በነበረው እንደሚታወቀው በተለያዩ ቦታዎች ላይ ጦርነት ስቴኮች ሀገርና ኢኮኖሚ መዛነክ በብዙ ተጎድቷል እና ምናልባትም አሁንስ መንግስት ከዚህ ኃይል ጋር የሚያደርገው ህግ የማስከበር ሂደት ምናልባት የአገሪቱን ኢኮኖሚ የበለጠ እንዳይጎዳ መንግስት ምን አይነት ወደ ሰት ይመጣል? ምናልባትም
የሰላም አማራጮች ምን ይከበሉ ግዴታ የማይደለና በዛ አይነት ፍላጎት አሁን እስከምንመለስ ነው የሚለው ጥያቄ የሚያነሱ ቀደም ሲል መከራከሪያ ላይ የአራት ቀደም ሲል መከራከሪያ የማስከበር ሰዓት ጀምሮ ነበርና የክልሉ ፕሬዚዳንት ሰሞኑን መጻፍ ደብዳቤ ያለ የፌደራል መንግስት አካል ሌላ ከዚህ አንጻር የክልሉ መንግስት የአቅም ማነስ ነው ወደ ፌደራል ጥያቄ ያቀረበው ወይስ ደግሞ የመከላከያ ኃይል ገብቶ ስለማስከበር እያስከበር ባለበት ሰዓት ሴቶች መንጀርሲ ኢመርጀንሲ ያስፈለገበት ምክንያት የህግ ማስከበሩ ህጋዊ የህግ ማስከበሩ ሂደት ላይ ስኬታማ ውጤት ነው? እነዚህ ልመለስና ቀሪ ካሉ እመለስበታል። ቀደም ብዬ እንደገለጽኩኝ የአስቸኳይ ጊዜ አዋጁ ከታወጀ በኋላ የአስቸኳይ ጊዜ ጠቅላይ መምሪያ እዝ ተሰብስቦ ይፋ ስራውን ጀምሯል። በዚህም መሰረት የመጀመሪያ የሚባሉ እርምጃዎችን መውሰድ ጀምሯል። ይሄም ሆኖ የተለያዩ ከጉዳዩ ጋር ተሰስር ያላቸው አካላትን በቁጥጥር ስር ማዋል ጀምሯል። ከዚህ አኳያ የሰብአዊ መብት አያያዝ ወዘተ ወዘተ የሚባለው እንዴት ይታያል የሚለው ይሄ ያው አዲስ አይደለም። በተለያየ መልክ መንግስት ህግ ለማስከበር የተለያዩ አካላትን በቁጥጥር ስር ሲያደርግ ቆይቷል። ስለሆነም በሀገሪቱ ህግ መሰረት የአስቸኳይ ጊዜም በሚደነግገው ህግጋት መሰረት የማንኛውም ሰው ሰብአዊ መብት አይጣስም፣ ስለዚህ ይከበራል። በዋነኛነት የዓላማው ህግና ስርዓትን የማስከበር ነው። ከዛ አልፎ የሰዎችን ስብዕና የማጥፋት መጉዳት እና እነዚህን ሰዎች ባልተፈለገ መንገድ የመቅጣት ዓላማ የለውም። ከዚህ አኳያ ፓርላማውም እንደተሰበሰበ ይህን የሰብአዊ መብትን አያያዝ ሁኔታን በተመለከተ የሚያጠራ የሚከታተል ኃይል ስለሚያደራጅ በዚሁ እየተረጋገጠ የሚሄድ በመሆኑ ብዙ ችግር ያመጣል ተብሎ የሚወሰድ አይደለም። በዚህ አይነት ጊዜ ውስጥ የተለያዩ ውዥንብሮች፣ የተለያዩ አይነት ቅስቀሳዎች ወዘተ ይደረጋሉና እነዚህን ለመከላከል ምን ታስቧል? አስቸኳይ ጊዜ አዋጁስ እዝ እንዴት ነው የሚቆጣጠረው የሚለው ከሁሉ በላይ የአስቸኳይ ጊዜ አዋጁም እንደሚደነግገው ሁሉም ዜጋ የአስቸኳይ ጊዜ አዋጁ የጣላቸውን ክልከላዎች ማክበር አለበት። የሚዲያ ተቋማት ይሄን ማክበር አለባቸው። እነዚህን የሚተላለፉ የትኛውን ቡድኖች፣ ግለሰቦች፣ ተቋማት ላይ የአስቸኳይ ጊዜው እርምጃ እንዲወስድ ስለሚያዝ የአስቸኳይ ጊዜ ጠቅላይ መምሪያው እርምጃ ይወስዳል። ስለዚህ ከወዲሁ ይህን ተገንዝቦ በዚህ እንቅስቃሴ ውስጥ የሚገቡ ኃይሎች ራሳቸውን መቆጠብ ይኖርባቸዋል። ሁለተኛ፣ ህብረተሰቡም በተደጋጋሚ ከዚህ በኋላ የመንግስት ኮሚኒኬሽንም ይሁን የመንግስት ኮሚኒኬሽን አገልግሎትም ይሁን የአስቸኳይ ጊዜ እዙ በየጊዜው የሚታዩ ዝንባሌዎችን እየገመገመ አዳዲስ የትዕዛዞችን መመሪያዎችን ያወጣል። እነዚህን ለህብረተሰቡ በወቅቱ ያደርሳል። የመንግስት ኮሚኒኬሽንም በበኩሉ ደግሞ በየጊዜው እየተወሰዱ ያሉ እርምጃዎችን፣ የተገኙ ውጤቶችን ለህብረተሰቡ ስለሚያሳውቅ በተለያየ አማራጮች በመደበኛ ሚዲያም መደበኛ ባልሆኑ ሚዲያዎችም ስለሚያሳውቅ እነዚህኑ በመከታተል መረጃውን ከዚህ ማግኘት የሚችል በመሆኑ ህብረተሰቡ ራሱን ከተሳሳቱ፣ ሆን ተብሎ ከተበረኩ፣ ከሚረጩ አሉባልታዎች፣ ወሬዎች ራሱን መጠበቅ መቻል አለበት። ዋነኛ የኢትዮጵያ ጠላቶች ስራና ትኩረት የኢትዮጵያ ህዝብ እርስ በርስ እንዲባላ በማድረግ ኢትዮጵያ እንድትዳከም ማድረግ ነው። አንዱ መንገድ ደግሞ ውሸት፣ የተሳሳቱ መረጃዎች፣ የተዛቡ መረጃዎችን በመፈብረክ እና በተለያየ መልክ በማቀጣጠል ህዝቡ እርስ በርስ ጥርጣሬ ውስጥ እንዲገባ ማድረግ መሆኑንም በመገንዘብ ነገሮችን በስክነት ማየትና እነዚህን መጠበቅ ይኖርበታል።
ከዚህ አልፎ የተለያዩ መረጃዎችን በየጊዜው ስለምንሰጥ በዚህ መልኩ ችግሮችን ውጅንብሮችን ማጽዳት የሚቻል እንደሆነ መውሰድ ያስፈልጋል ማለት ነው። የአስቸኳይ እዙን የአስቸኳይ ጊዜ አዋጁን ተፈጻሚነት ወሰን በተመለከተ በትላንትና ሁለት የፍትህ ሚኒስትሩ በስፋት ማብራሪያ ሰጥቷል። ለህዝቡ በአዋጁ በትክክል እንደተደነገገው በዋነኛነት የአስቸኳይ ጊዜ አዋጁ ትኩረት የሚያደርገው በአማራ ክልል ላይ ይሆናል። የአማራ ክልል በራሱ ጥያቄ በማቅረቡ እና ሁኔታውም ደግሞ በመደበኛ የጸጥታ ማስከበር ስራ ጉዳዩ መቆጣጠር ባለመቻሉ አዋጁ ያን ማዕከል አድርጎ የተዘጋጀ ነው። ይሁንና ግን መንግስት የፌደራሉ የጸጥታ መዋቅር የአስቸኳይ ጊዜ ኮማንድ ፖስቱ በአማራ ክልል ላይ የሚያደርገውን የህግ ማስከበር ስራ የሚያስተጓጉል ከየትኛውም የአገሪቱ ጫፍ የሚመነጭ ሁኔታ ካለ ወይንም በአማራ ክልል ላይ የሚደረገውን እንቅስቃሴ ለማወቅ ከየትኛውም አካባቢ የሚደረግ ትንኮሳ ካለ በዚሁ አዋጅ ማዕቀፍ ውስጥ መንግስት እርምጃ ይወስዳል። ስለዚህ ተፈጻሚነቱ በዋነኛነት በአማራ ክልል ሆኖ ይሄን እንቅስቃሴ ለመገደብ በዚህ እንቅስቃሴ ላይ አሉታዊ ተጽዕኖ ለመፍጠር የሚደረግ ማንኛውንም አይነት እንቅስቃሴ ግጭት የመፍጠር ሙከራ በየትኛውም የሀገሪቱ ጫፍ ከታየ በዚሁ አዋጅ ማዕቀፍ ውስጥ ተግባራዊ ይደረጋል ወይም ደግሞ እርምጃ ይወሰዳል። ስለዚህ ተፈጻሚነቱ በመላ ሀገሪቱ ነው ሲባል በመላ ሀገሪቱ ችግር ስራ አለ አይደለም። በአብዛኛው የሀገሪቱ አካባቢዎች ሰላምና መረጋጋት የሚታይበት ሁኔታ አለ። ነገር ግን የተለያዩ የሽብር ቡድኖች አሉ፣ የተለያዩ የሽብር ኃይሎች አሉ፣ የተለያዩ የታጠቁ ኃይሎች አሉ፣ በቀጠናው የተለየ ፍላጎት ያላቸው ኃይሎች አሉ። እነዚህ ኃይሎች በተለያየ አጋጣሚ ይሄ በዚህ በአማራ ክልል አካባቢ የሚደረገውን የህግ ማስከበር ስራ ለማደናቀፍ ጥረት የሚያደርጉ ከሆነ በየትኛውም አካባቢ ያለምንም ፍርድ ቤት ውሳኔ ያለምንም የተለያዩ መደበኛ አሰራር በዚህ አዋጅ ማዕቀፍ ውስጥ የአስቸኳይ ጊዜ ጠቅላይ እዙ እርምጃ እንዲወስድ አዋጁ ደንግጎለታል። ስለዚህ ይሄ እንደሆነ መገንዘብ ያስፈልጋል ማለት ነው። ይሄ ማለት ወደ ተለያዩ አካባቢዎች የሚደረጉ እንቅስቃሴዎች፣ የማህበረ ኢኮኖሚያዊ እንቅስቃሴዎች፣ ነፃ የትራንስፖርት እንቅስቃሴዎች ይገደባሉ ማለት አይደለም። ነገር ግን እንዲህ አይነት ዝንባሌዎች በሚታዩበት ጊዜ እርምጃ ለመውሰድ በሚያስችል ሁኔታ ለመውሰድ የሚያስችል ምቹ ሁኔታ ለመፍጠር ታስቦ እንደሆነ መውሰድ ያስፈልጋል። ዋነኛ የመንግስት የትኩረት ማዕከል አሁንም መታወቅ ያለበት በክረምቱ ወራት የተያዙ የእንቅስቃሴ የልማት የእንቅስቃሴ ስራዎች ላይ ርብርብ ማድረግ ነው። በየትኛውም የሀገሪቱ አካባቢዎች ዋነኛ ትኩረቱ ልማት ነው። ዋነኛ ትኩረቱ የክረምት አዝመራን በተሳካና በተሟላ መልኩ ተግባራዊ በማድረግ በበጀት አመቱ ወይም ደግሞ በመኸር አዝመራው የተጣለውን ግብ ማሳካት ነው። ከዚህ ለጎን ለጎን የተፈጠሩ በአማራ ክልል የተፈጠሩን የጸጥታ ችግር ለመቅረፍ መንግስት በልዩ ሁኔታ ባደራጀው የአስቸኳይ ጊዜ ጠቅላይ እዝ አማካኝነት ስርዓት የማስያዝ ስራ የሚያከናውን መሆኑን መገንዘብ ያስፈልጋል ማለት ነው። ስለዚህ የሚቋረጥ ማህበረ ኢኮኖሚያዊ እንቅስቃሴ አይኖርም፣ የሚቋረጥ የአዝመራ ስራ አይኖርም፣ የሚቋረጥ የትምህርት ቤት ማደስ ስራ አይኖርም፣ የሚቋረጥ የአረንጓዴ ማልበስ ስራ አይኖርም፣ የሚቋረጥ የአቅመ ደካሞች ቤት የመገንባት ስራ አይኖርም። ሁሉም በተደራጀና በተቀናጀ መልክ የሚሰራ መሆኑን መላ ህዝባችን አውቆ በዚህ አጋጣሚ የራሱን ድርሻ እንዲያበረክት ለማሳሰብ እንሞክራለን። በህግ ማስከበሩ ስራ የሰላም አማራጭን የተመለከተው የሰላም አማራጭ ሁልጊዜም ክፍት ነው። ለየትኛውም አካል የሰላም አማራጭ ሁልጊዜ ክፍት ነው። ነገር ግን እነዚህ ኃይሎች፣ እነዚህ የዘራፊ ቡድኖች የመንግስትን የሰላም አማራጭ እና ሆደ ሰፊነትና ታጋሽነት መንግስት እንደተዳከመ አድርጎ በመቁጠራቸው
አልፎ አልፎም ደግሞ መንግስትም መጣን ያለፈ ታጋሽነት በማሳየቱ የልብ ልብ ስለሰጣቸው የአማራ ክልል ህዝብ ላይ ከፍተኛ ዝርፊያና ከፍተኛ ጥቃት እንዲፈጽሙ ምክንያት ሆኗል። ስለዚህ የተጀመሩ የሰላም ማስከበር ስራዎች ሳይሳኩ ቀርቷል ማለት ነው። እና ህግ ሳይከበር ስርዓት ሳይያዝ ሰላማዊ ሁኔታ በተለያየ ሽምግልና አካሄድ በአሁን ባለው ነባራዊ ሁኔታ በአማራ ክልል ላይ እንደማይቻል በመረጋገጡ ምክንያት ነው ክልሉም የጠየቀው። በዚህ መሰረት ነው የሚኒስትሮች ምክር ቤት ያስቸኳይ ጊዜ አዋጅ ለማውጣት የተገደደው። በሂደት እነዚህ ኃይሎች ትጥቃቸውን አስቀምጠው እጃቸውን ለመንግስት በሰላማዊ ሁኔታ እስከሰጡ ድረስ መንግስት ሌላ ጸብ የለውም፣ ሌላ የጦርነት እንትንም የለውም። በአማራ ክልል እስካሁን የደረሰው በደል ብቻ በቂ ነው። እስካሁን የደረሰው በደል እና ከዚህ ለማገገም ብቻ ክልሉ ብዙ ዓመት ይፈጅበታል። ተደራቢ ሌላ ችግር እንዲመጣ መንግስት ፈጽሞ ፍላጎት የለውም። እነዚህ ኃይሎች ግን ክልሉን ህዝብ ወዳልተፈለገ አቅጣጫ እየወሰዱ በመሆኑ የበለጠ ውድመት ውስጥ እንዲገባ እያደረጉ በመሆኑ መንግስት ይህን መከላከል ግዴታ ስላለበት ብቻ ወደዚህ እንደገባ መውሰድ ያስፈልጋል ማለት ነው። እነዚህ ናቸው። ሌሎች የሚነሱ ነገሮች ካሉ ምናልባት የዘነጋው ካለ። እሺ፣ አመሰግናለሁ።